በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሐሙስ የመስቀል አጥል ጸሎት። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም ካህልነቱ የሚገለጥበትን ቃሉን ይሰጣል። ለእግዚአብሔር ምስጋና አቅርቡ። ጌትነቱ በእስራኤል ዘነፍስ ላይ ታላቅ ነው። ማዳኑም እስከ ደመና ድረስ ነው። እግዚአብሔር በቅዱሳኑ ላይ ድንቅ ነው። የእስራኤል አምላክ እርሱ ለሕዝቡ ኃይልን ጽናትን ይሰጣል። በመስቀሉም ኃይል ይመሰገናል። እርሱ ለዘላለሙ የተመሰገነ የከበረ ይሁን። የፍጥረት ሁሉ ነፍስ የመስቀልን ኃይል ያመሰግኑታል። መስቀል ለዘላለሙ የከበረ የተመሰገነ ነው። ሰውና መላእክት እግዚአብሔርን ያመሰግኑታል። መስቀል ምስጢራዊ መሰወሪያ ነው። መስቀል ከሁሉም ነገር በላይ ነው። መስቀል የጠላት ድል ማድረጊያ ነው። መስቀል የጠላት መግዣ ነው። በመስቀል ኃይል እንደ ዓይን ብሌን ጠብቀኝ፣ በክንፈ ረድኤትህም ሸፍነኝ። በክንፍ ጥላ ታምኛለሁ፣ እንደ ተወደደ ጋሻ ዳንከኝ። መስቀልህ ከጠላት አድነኝ፣ መስቀልህ በቀኝ አድነኝ፣ በመስቀልህ ከክፉ ሰው አድነኝ። መስቀል ወደ አንተ ጩኋለሁ፣ አቤቱ በመስቀልህ ጩኸቴን አድምጥ። በመስቀልህ ልመናዬ ወደ አንተ ትድረስ፣ በመስቀልህ ነፍሴን ወደ አንተ አንጋጥጣለሁ። በመስቀልህ ነፍሴ በሕይወትን አመሰግንሃለሁ። በመስቀልህ ረዳት ሁነኝ እንጂ አትጣለኝ። በመስቀልህ እንደ ቸርነትህ መጠን ይቅር በለኝ፣ ጸሎቴንም ስማኝ። በመስቀልህ ጠላቶቼ እንዳይረግሙኝ አንተን ታምኛለሁ። ወደ እኔ ተመልከት፣ ይቅርም በለኝ። በመስቀልህ በይቅርታ አስበኝ፣ ያንተንም ፊት እሻለሁ። መስቀልህ የትእዛዝህን ጎዳና ምራኝ፣ በእውነትህም እንዲሄድ አድርገኝ። በመስቀልህ ስምህን ለመፍራት ልቤ ይደሰትበታል። በመስቀልህ ነፍሴ አንተን ታመሰግንሃለች። ሃሌሉያ ቅድመ ዓለም በነበረ በአብ፣ ሃሌሉያ ንዕድ ክብርት ከምትሆን ከመቤታችን በተወለደ በወልድ፣ ሃሌሉያ ከአብና ከወልድ ጋር አንድ በሚሆን በመንፈስ ቅዱስ እስከ ዕለተ ሞት ድረስ አምናለሁ። እኔ ባሪያህን ወልደ ማርያምን ነፍሴንና ሥጋዬን በሁሉም ሰዓት በሁሉም ሌሊት አማጽናለሁ ዘወትር ለዘላለሙ አሜን። ሄራ ሄራ ዳኤ፣ ለእግዚአብሔር ቃል ንጹህ ነው። የእግዚአብሔር ቃል የጋለ ብረት ነው። መስቀል አሸነፈ፣ ሞት ድል ተነሳ። የመስቀሉ ኃይል አበራ። መስቀል የፀሐይ ብርሃን ነው፣ የጨረቃም ጌጡ ነው። መስቀል ለከዋክብት ብርሃናቸው፣ ለተራሮች ጽናቸው፣ ለኮረብቶችም መሠረታቸው ነው። መስቀል የሰማይ ስፋቱ የውቅያኖስም ጥልቀቱ ነው። ጻዴ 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 ከብርሃን የተገኘ ብርሃን ነው። መስቀል ለወደፊት መነሻው ለራቁት መቅረቢያቸው ነው። ኤል ኤል አማኑኤል በቤተል ኮረብታ እንደ ፌቅ እንደ ዋልያ ነው። እግዚአብሔር ቃል ያበረታል። እናመሰግናለን። በዚህ የመስቀል አምሳል እጃችንን በምስራቅ በምዕራብ በሰሜን በደቡብ እናነሳለን። አንተን አብን ሳናመሰግን ለዘላለም አናርፍ። በልቦናችን በአንተ በተወዳጁ ልጅህ በኢየሱስ ክርስቶስ ላለ መንግሥት ክብርና ምስጋና እናቀርባለን። አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባዋል፣ ከዛሬም ጀምሮ እስከ ዘላለም ድረስ አሜን እያለን እናመሰግንሃለን። እርዳኝ። መስቀል በሁሉም ሰዓት በእጄ ነው። ነፍሴ በሕይወት ትኑር። አመሰግንሃለሁ። እርዳኝ። መስቀል የድህነት እጽ ነው። መስቀል የሰይጣን የተመታበት በትር ነው። መስቀል ለተጠሙት ምንጭ ነው። መስቀል ለተራቡት ኅብስት፣ ለነገሥታት ክብ፣ ለድሃ መጠጊያ ነው። መስቀል በባህር ውስጥ የሚያበራ መልካም ጽንስ ነው። በእርሱ ታምኛለሁ። መስቀል በላይ በሰማይ በታች በምድር አለ። የኢየሱስ ክርስቶስ መስቀል ያመነበት አይሞትም፣ ተስፋ ያደረገበትም አያፍርም። መስቀልን የለበሰ እርሱ አይቸገርም። አቤቱ በመስቀልህ ሞገስህን አልበሰኝ፣ ከኃጢአቴም አንጻኝ። እኔን ባሪያህን ወልደ ማርያምን ዛሬም ዘወትርም ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስቀል ወልድ ወንድሜ የቅዱሳን ረፍታቸው ወደሚሆን ወደ ገነት ወረደ፣ ቤተ ክርስቲያንም በመስቀል ጥላ ስር ተቀመጡ ትላለች። ፍሬው ለጉሮሮዬ ጣፋጭ ነው። እኔ ወደ እሸቱ ተራራ እሄዳለሁ፣ በዚያም መስቀልን አገኘዋለሁ። መስቀል የተሾመ ነው። መስቀል ፍጹም ነው። በመስቀሉ በቅዱሳን ዘንድ የተመሰገነበት የአብ ልጅ ግርማ ነው።
በመስቀል ኃይል ፊቴን አብራለኝ። እንዳን በሚል ጊዜ ዝም አይልም ይጮሃል፣ እንዲህ ይላል፣ የደከማችሁ ሸክም የከበዳችሁ እናንተ ወደ እኔ አሳርፋችኋለሁ ይላል። ካፍ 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 ነፍሴ ወደ ማዳን አለፈች፣ በትእዛዝህም አመንኩ። በሰማይና በምድር ከፍ ከፍ ያለ ነው። በልኩ ጊዜ መስቀል በታላላቆችና በታናናሾች ይመሰገናል። መስቀል በቅዱሳን አፍ ሁሉ ይመሰገናል። ዳግመኛም እንዲህ ትላለች፣ እኔ እርሱን በማየት ሰላምን አገኛለሁ፣ በሞቱም ሕይወትን አገኛለሁ። ወደ ሲኦል ወርዶ ሞትን በሞቱ አጠፋው፣ የአምላክ ቃል የተከናወነ ነው ብሎ አብን አመሰገነው። በመስቀሉም ሞትን ገደለው፣ አዳምን ወደ ገነት አስገባው። በመስቀሉ በመካከለኛ የነበረውን የጥል ግድግዳ አፈረሰ። መልአከ ሞት እንዲህ ብሎ ጮኸ፣ በነደ እሳት ባህሪ ከኔ ከሞት ጋር የሚታገል ይህ ማን ነው? ሥጋስ ለብሶ ድል ያደረገኝ ይህ ማን ነው? ይህ ሥጋዊ ባህሪ የለበሰ እርሱ ሰማያዊ ነው። የተሰቀለ የተቀበረ ከአባቱ ጋር በአንድ ቃል ሰማያትን የፈጠረ ሰማይን እንደ ቀመር የሰቀለ እርሱ በእንጨት ላይ ተሰቀለ። ሰማይን በከዋክብት የሸፈነ እርሱ የእሾህ አክሊል ተቀዳጀ። ሄት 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 የሕይወት ምንጭ ነው። አሸናፊ እግዚአብሔር በመስቀሉ አዳነን፣ ጠበቀን። በመስቀሉ ድህነታችንን አደረገ፣ በመስቀሉም ጨለማን አሳደደው። በመስቀሉም መላእክትን ደስ ይላቸዋል፣ የሰው ልጆች ተድላ ደስታ ያደርጋሉ። ነገሥታትና መኳንንት ደስ ይላቸዋል፣ ለዚህም ለመስቀል ክብር። የምድረ በዳ እጽዋት ያመሰግናሉ። መስቀል ለነዳያን ብልጽግና ነው። መስቀል ለጠላት የተሳለ ሰይፍ ነው። የመስቀሉ ኃይልን አመሰግነዋለሁ፣ ከፍ ከፍም አደርገዋለሁ። በዚህ የመስቀል ኃይል ነፍሴንና ሥጋዬን ቤተሰቤን ንብረቴን አማጽናለሁ፣ ዛሬም ዘወትርም ለዘላለሙ አሜን። አልፋ ወኦደ ሐራዊ ቀዳማዊ እርሱ ድል ያደርጋል። መስቀል ከሁሉም ነገር በላይ ነው። የመስቀልን ኃይል በጠራሁት ጊዜ ቃሌን ሰማኝ፣ በእጁ ያለውንም አሰፋለኝ። ቃሌን አሰምቼ ወደ መስቀሉ ኃይል ጮኹ፣ በቅድስናም ቤተ መቅደስም ሰማኝ። መስቀል በሰላም የምበላበት ነው። በጠዋት ወደ መስቀሉ እነሳለሁ፣ በማለዳ መስቀሉን አመሰግናለሁ። መስቀል በቅዱሳን ዘንድ የተመሰገነ ነው። መስቀል በልዑላን ዘንድ ልዑል ነው፣ በመላእክትም አንደበት የተመሰገነ ነው። ነፍሴ መስቀልን ታመሰግናለች፣ በመስቀልም ስም ነፍሴ ደስ ይላታል። ነፍሴም በዚህ በመስቀል ኃይል ትታመናለች፣ ስሙ የተመሰገነ ነውና። መስቀል ኃይሌ መጠጊያዬ ነው፣ መስቀል ለሕይወቴ ፍርቃን ነው። ተራሮች ቢናወጡ አልፈራም፣ መስቀል ይረዳኛልና። ይህ የመስቀል ምልክት በማለዳ ከኔ ጋር ነው፣ በሌሊትም በእኔ መካከል ነው። የመስቀል ምልክት ድህነታችን ነው። በዚህም የጨለማን ኃይል ሁሉ ድል አደርጋለሁ። በዚህ የመስቀል ኃይል አጋንንትን እናወግዛለን። የሕያው የእግዚአብሔር አብ ልጅ በሚሆን በኢየሱስ ክርስቶስ ስም በመዓልትም ሆነ በሌሊትም ቢሆን ተማጽኛለሁ። በቅዱስ ሥጋውና በክቡር ደሙ በልዑል መስቀሉ እኔ ባሪያህን ነፍሴንና ሥጋዬን አማጽናለሁ፣ ዛሬም ዘወትርም ለዘላለሙ አሜን። መስቀል የድህነት የሕይወት እንጨት ነው። አወራረዱ ሙሉ የሆነ የሚጠቅም የሕይወት ምንጭ ነው። የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ እርሱም በመስቀል ላይ እጁን ዘረጋ። በቀራንዮ ሥጋው ተሰዋ፣ በጦርም ተወጋ፣ ውሃና ደምም አፈሰሰልን። መስቀል የማይጠፋ ብርሃን ነው። መስቀል የወይን አበባ ነው። መስቀል የሮማን ፍሬ ነው። መስቀል የገነት የሎሚ ትርንጎ ነው። መስቀል ፍሬን በየአይነቱ የሆነ የገነት ፍሬ ነው። መስቀልን የሚወድ ሰው ውድ ክቡር ነው። መስቀልን ከላይ ያደረገ ንዑድ ክቡር ነው። ኃይለ መስቀል ከፍ ከፍ አደርግሃለሁ እያልኩ አፌን እከፍታለሁ። ለስምህ ለዘላለሙ ምስጋና አቀርባለሁ፣ የመስቀልን ምስጋና እናገራለሁ። ሥጋ ለባሽ የሆነ ለስሙ ምስጋና ያቀርባል፣ ዛሬም ዘወትርም ለዘላለሙ አሜን። መስቀል የጽድቅና የመንግሥተ ሰማያት በትር ነው፣ የድህነት ምክንያት ነው። በዚህ ጠላቶችን ድል አደርጋቸዋለሁ። አሁንም ለእኔ ለወልደ ማርያም ሞገስ ሁነኝ ለዘላለም አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በመስቀሉ ኃይል ምሕረት፣ ሰላም፣ በረከት ይሁን። በመስቀሉ ኃይል ምሕረት፣ ሰላም፣ ቅድስና ይሁን። ታው አቤቱ ልመናዬ ወደ አንተ ትድረስ፣ እንደ ቃልህም እንዳስተውል አድርገኝ። አቤቱ ልመናዬ ወደፊት ትድረስ፣
እንደ ቃልህም አድነኝ። መስቀል ከንፈሮቼ ምስጋናን ተናገሩ፣ አንደበቶቼ ሕግህን ተናገሩ። ሕግህ ሁሉ እውነት ነውና እኔም ባሪያህን ወልደ ማርያምን ለዘላለሙ ታድነኝ ዘንድ መስቀል ኃይልና ጽናት ይሁነኝ። አላሜሎም አላሜልም በተባለ ስምህ ኃይል ጽን ይሁነኝ። ኃይል ጠላቴን አብርርልኝ። በመስቀሉ ተሰዋ፣ ዓለምንም ማረከ። በመስቀሉም ዲያብሎስ ተዋረደ። የተዋረደው አዳም ከፍ ከፍ አለ። በመስቀል በግራ የነበረ አዳም በቀኝ ሆነ። በቀኝ የነበረው ሳጥናኤል በግራ ሆነ። መስቀል በመካከል የነበረውን የጥል ግድግዳ አፈረሰ። መስቀል አዳምን ዳግመኛ ወደ ገነት መለሰ። መስቀል ቀራጩን ወንጌላዊ አደረገው። መስቀል አሳዳጁን ጳውሎስን ወንጌል ሰባኪ አደረገው። መስቀል ፈያታዊን በቅስፈት እግዚአብሔርን እንዲሰንቅ አደረገው። በመስቀሉ ሞት ድልና አደረገው፣ ጨለማንም አበራ። የመስቀሉ ኃይልና ሥራ ምን ይረቅ ምን ይደንቅ! ለዚህ አንክሮ ይገባል። መስቀል ለምእመናን ቃል ኪዳን ነው፣ ተስፋ ለቆረጡትም ተስፋ ነው። ሃሌሉያ ሃሌሉያ ኪራ ላይሶን ብዬ ማመስገንን አመሰግንሃለሁ። መስቀል አቤቱ የሚጋፉኝን ግፋቸው፣ የሚጣሉኝንም ተጣላቸው። መስቀል ጋሻና ጦር ይዘህ ለመርዳት ተነሳ። መስቀል ሰይፍህን መዘህ የከበቡኝን ክበባቸው። በመስቀልህ እኔን ወልደ ማርያምን የሚጠሉኝ ሁሉ ይፈሩ ይጎስቁሉ። በእኔ ላይም ክፉ የመከሩ አፍሮ ወደ ኋላቸው ይመለሱ። መስቀል በንፋስ ፊት እንዳለ ተቢያ ያድርጋቸው። የክርስቶስ መስቀል ያሰቃያቸው፣ መንገዳቸውም ጨለማና ዳጥ ይሁንባቸው። የክርስቶስ መስቀል ያሳዳቸው። በመስቀሉ ኃይል ነፍሳችን ደስ ይላታል፣ በመስቀልም ተስፋ ሴት ታደርጋለች። መስቀል የተመሰገነ ዓለምንም ሰበከ፣ ሰው ነፃ ወጣ፣ ሰይጣንም በኢየሱስ ክርስቶስ ታሰረ። መስቀል ለተጠሙት መጠጥ የሆነው የኪዳን ደም አፈሰሰ። መስቀል የምድረ በዳ ጦር ነው። መስቀል መድኃኒት ነው። መስቀል ሕይወት ነው። ቅዱስ ለሆነው ለክርስቶስ መስቀል እስከ ዕለተ ሞት እስከ ዕለተ ምጽአት ድረስ ክብር ምስጋና ይግባው። እኔ ባሪያህን ወልደ ማርያምን ነፍሴንና ሥጋዬን አማጽናለሁ፣ ዛሬም ዘወትርም ለዘላለሙ አሜን። አባታችን ሆይ